የለት ሰንበት ዝግጅታችን ተከታተለው ነው የሚገኘው። ወደ ከተታው ዝግጅታችን ልናመራ ነው። ስናመራ የምናገኘው ውሎን በውሎ ፕሮግራማችን እንግዲህ በርካታ ጠንካራ ሰዎች የቀን ውሏቸውን እናሳያለን። በዛ ማሊኛ ብዙ ትምህርቶችን እናገኛለን። ዛሬም እንደዚሁ ካንድ ውሎን ሊያሳየን ከፈቀደ ሰው ጋር ውሎን እናደርጋለን። እሱን ተከታትለን እንመለሳለን። በድጋሚ በያላችሁበት መልካም ቆይታ ይሁንላችሁ። አሁን የምንገኘው ጎማ ቁጠባ አካባቢ ነው። የውሎ እንግዳችን ወደ ስራ ከመግባቱ በፊት ደርሰናል። አብራችሁን ቆዩ። መልካም ቆይታ። ሰላም፣ እንዴት ነህ? ጤና ይስጥልኝ። አላን እስቲ ራስን አስተዋውቀን። ግሩም ሰይፉ እባላለሁ። ባለፉት 17 አመታት በአዲስ አልማስ ጋዜጣ የስፖርት አምድ አዘጋጅ ነኝ። አሁን ደግሞ ካለፉት 7 ወራት ወዲህ ኦዳ መደመር አፍሪካ የስነ ጥበብ ስፍራ እየሰራው ነው። በዛ አካባቢ የሚዲያ ግንኙነትና የተለያዩ ኢቨንቶችን ኦርጋናይዝ በማድረግ ከሳሊዎቹ ጋር እየሰራው ነው። ወደዛው እናምራ። እሺ፣ እስቲ አብረን እንሂድና በዛው እንመልከት። በጣም ደስ ይለኛል። እሺ፣ ጧት ስንት ሰዓት ነው ወደ ስራ የምትገባው? ጧት እንግዲህ እንዳለው ስራ ነው። 2 ሰዓትም አርሊ ልገባ እችላለሁ። አንዳንዴም ረፈድ አድርጌ 4 ሰዓት ላይ እገባለሁ። ኦዳ መደመር አፍሪካ የስነ ጥበብ ስፍራ ነው። ስለዚህ የተለያዩ እንግዲህ ግቢውም ሳይሆን በጣም ሰፊ ነው። የተለያዩ ቅርጻ ቅርጾችም ስዕሎችም ይታዩኛል። የስነ ጥበብ ቦታ ነው። ከ9 በላይ አርቲስቶች አብረውን እየሰሩ ናቸው። እሺ፣ ስለዚህ ምንድነው መጀመሪያ እንደገባህ የምታደርገው? እንደገባው ያው ስለዚህ ቤት እንቅስቃሴ የራሱ ፌስቡክ ፔጅ አለው። ዌብሳይትም አሁን ያደረጃጀን ነው። ኦዳ መደመር አፍሪካ የስነ ጥበብ ስፍራ ብለን እሱን ቼክ አደርጋለሁ ማለት ነው። ስለዚህ በፌስቡክ ፔጃችሁ የተለያዩ የስነ ጥበብ ስራዎችን ተለቃላችሁ? አዎ፣ አዳዲስ ስራዎች አሉ በየቀኑ። ይሄ ቤት የሚለየው በየቀኑ አዳዲስ ፈጠራዎች ስላሉ አዳዲስ ኮንቴንት እንፈጥራለን። ስለዚህ በየጊዜው ፌስቡክ ላይ አክቲቪቲ አለ። እዚህ በርካታ ስራዎች አሉ። እነሱንም አሁን እያሰናዷቸው ነው። እዚህ እንዳለ ቢሮአችሁ? አዎ፣ የተለያዩ ስዕሎች ይታዩኛል። እነዚህ በሙሉ አሁን ተሰላው የተቀመጡ ናቸው አይደል? እዚህ ጋር ማያቸው በጣም ብዙ ናቸው። አዎ፣ ብዙዎቹ ሳሊዎች ያበረከቱት ስዕል አለ ለዚህ ስፍራ ማለት ነው። አዎ። ከዛም ባሻገር ጋሽ ጎሳ ገብረስላሴ ሳሊና ረዳት ፕሮፌሰር የዚህ ቤት መስራች እሱም ስዕል ይሰበስባል። አሁን የደቡብ አፍሪካ የሳሊ ስራ ነው። ግዙፍ ስራዎች ናቸው ያሉት። በአንድ ወቅት የሰበሰባቸው ስራዎች ያው በየቦታው ታያቸዋል የደቡብ አፍሪካ። ከዛ ባሻገር ግን የራሱም ጋሽ ጎሳ ገብረስላሴ የስዕል ስራዎች አሉ። ይሄን እሱን የሰራው የቤቱ መስራች ማለት ነው። እስቲ አሁን ወደ ደጅ ወተን ስራውን እንቅስቃሴውን ለመመልከት። አዎ፣ የአፈር ስቱዲዮ ነው። ጤና ይስጥልኝ እንዳይት። ሰላም፣ እንዴት ዋልሽ? በጠዋት እንገናኛለን ከዳዊት ሙሉ ነጋ። የአፈር ሳሊ ነው። ሁሌ የሚያስደንቀኝ ነገር ዳዊት አፈር በቃ ባገኘ ቁጥር ሁሉ ጊዜ እንደዚህ ሲፈጭ ነው የምታዩት። እዚህ ግቢ ውስጥ የአፈር ስዕል ማለት ሁሉንም ስዕሎች በአፈር ነው የሚሰራቸው? አዎ፣ ከመላው ኢትዮጵያ። እሱንም በሰፊው ስታነጋግሩት ይገልጽላቸዋል። ከመላው ኢትዮጵያ እነዚህ አሁን ፊት ለፊት የምታዩት አፈር ከግቢው የወሰዳቸው ናቸው። ግቢውን በአረንጓዴ ተክሎች ለማድመቅ እየሰራን ስለሆነ ቀይ አፈር፣ የተለያዩ አፈሮች መጥተዋል ሰሞኑ ለንጣፍም የሚሆን ማለት ነው። ዳዊት ግን ለእሱ ሁል ጊዜ ሪሶርሱ ወይም የሚሰራበት የሙያው ምንጭ ነው። ከዳዊት የአፈር ስቱዲዮ የአፈር ሳሊው ዳዊት ሙሉነ በኋላ ሁል ጊዜ እንደማደርገው በዚህ በሴቶች ስፖት የሴቶች ኮርነር በለው በዛ በኩል አልፋለሁ። አስራት ደጀኔ እና እስራኤል የሚባሉ ሁለት ሴት ሳሊዎች አሉ። ከግሩፕ ውስጥ ሴቶች አሉ? አዎ፣ በጣም ሴቶች። አዎ፣ ንቁ አስተሳሰብ ያላቸው በዛ ላይ እኛንም ሰፖርት የሚያደርጉ የስዕል ችሎታቸውንም እንደምትመለከተው ነው። የአስራት ስራ ነው፣ ገና ያላለቀ ስራ ነው። እዛ ላይ ያለቀ ስራው አለ። በኮሮና ምክንያት እንደምታውቀው ለብዙ ወራት እንቅስቃሴዎች አልነበሩም። አሁን እያዘጋጀ ነው ቤቱን ቆይተናል። አሁን ከዳር መታጠን በኋላ በሩን ክፍል እናደርግ ነው። አዎ፣ ከሴቶቹ ክፍል በኋላ እዚህ የምናልፈው የተስፋውን ስራዎች አሉ። እዚህ የተወሰኑ ስራዎች ሙሉጌታ ካሳ የሚባል ሳሊም አለ።
አው ተስፋውን ክብሩ እንግዲህ የሱ ስቱዲዮ ነው ልዩ ስቱዲዮ ማለት ይችላል በተለያዩ ጉዳዮችም ምን መክርበት ቦታ ነው እንደምትመለከተው በጣም ለየት ያለ ቦታ ነው ብዙ ነገሮች አዳዲስ ነገሮች ናቸው በጣም የተዋበ ስፍራ ነው ይሄን እኔ ላምፕ ሼድ እንኳን የምትመለከቱት ኮስቱ አምፖል አለ ማታ ላይ ሲበራ የሚያሳየው የጥበብ አይነት ለነግራልችልም የተስፋውን ስራ ነው አውለገብ ዛክርሶችንም ስራ እዚህ ያዩአቸውንም ውጪ ላይ ያሉትንም እሱን እየሰራቸው አው ተስፋውም ሁለገብ ባለሙያ ሁሉም አይነት ስነቅርጽና የስዕል ሙያው ብቻ ሳይሆን ምርምር ውስጥ ያለ ሰው ነው ብዙ ምርምሮች አሉት ፋሽንም ላይ ከፍተኛ ግኝቶች አሉት እንደምትመለከቱ ጫማውን እንኳን ነው ውብ ጫማ እስካሁን ለሰፊውዝ ባልተሰራ እኔም እየጠየቅኩ ነው በጣም የሚያምር ጫማ ነው የሚሰራው አው ራሱ ነው የሚሰራው አው የራሱ ጫማ ነው ደዚያውን ቀጣይ ምንድን ነው የምታደርገው ወደዚህ ከመጣ በኋላ ከተስፋውን ጋር እንግዲህ የጧት እቅዶቻችንን ባጭሩ እናወራና ሐሳብን እንቀያየራለን የኛ ውሎ አንዱ የሚገለጸው ከዚህ አካባቢ አጠቃላይ ገጽታ ጋር ይንጸባረቃልና ይሄን ስራ አዲስ ባህል ተስፋውን ክብሩ ሳሊና ቀራጺ እሱ ጀመረው የግድ ማውራት መጨቃጨቅ የለብንም የሆነ ጭንቅላታችን ውስጥ ሐሳብ ካለ አንዱ ይጀምራል ሸራው ላይ መስራት ማለት ነው አንዱ ሐሳብ ያቀርባል አሁን ይሄ ትናንት የተሰራ ነው ለምሳሌ እኔ never war again እየጻፍኩኛው ወቅታዊም ሁኔታም ይመለከታል ላይሆንም ይችላል ከዛ እንደዚህ ዘርግታቹ ሁሉም የራሱን ስሜት ይጽፋል ማለት ነው የራሱን ስሜት ያንጸባርቃል ሰላምንም ይመኛል ስለዚህ አሁን ወዴት ነው የምንቀጥለው? ስብሰባው ጋር ምን ሄደው? ሁሉ ጊዜ ጧጧት እንደምናረገው ከጋሽ ጎሳ ገብረስላሴ ጋር አጭር ውይይት እናደርጋለን ጧጧት እንደ ስብሰባ ወደ ስብሰባ የገባው ስለሆነ ማስክ ያረኩት እሺ በቃ እየመጣው ነው ንግስ እሺ ለዮብም ነገርልኝ እየመጣው ነው ኦኬ እሺ ወዴት እየሄድክ ነው? አዲስ አድማስ የስፖርት አምድ አዘጋጅ ነኝ። አዲስ አድማስ ምንድን ነው የሚለው አምዱ? ስፖርት አድማስ። አዎ ላለፉት 17 አመታት በአለም አቀፍ ደረጃ በአገር ውስጥ ያሉ የስፖርት እንቅስቃሴዎችን ስጽፍ ቆይቻለሁ። ዓለም ዋንጫ፣ የዓለም አትሌቲክስ ሻምፒዮና ስለዚህ አሁን አዲስ አርማስ ምንድነው የምታደርገው? ዩዥዋሊ በየሳምንቱ አርብ የስፖርት አምድ አዘጋጅ ስለሆንኩ በጊዜ ጧት ገባና ስራዎችን አከናውናለሁ። ስፖርት አምድ ገጹ ላይ ስፖርት አድማስ ይባላል። ያው ጋዜጣው እንደምታውቀው የ20 አመት የኢትዮጵያ ማር የግል ጋዜጣ ረጅም ጊዜ ያገለገለ ጋዜጣ ነውና እሱ ላይ አምዴ እሰራለሁ ማለት የዛሬውን አርቲክል ለማድረስ እንግዲህ ጥረት እያደረኩ ነው። በዚህ በስፖርቱ ዘርፍ ዓለም ዋንጫም ተሳትፈ ነበር። እስቲ ስለሱ ንገረን። የት ነበር ሄድከው? ራሻ ያዘጋጀችው ሃይኛው ዓለም ዋንጫ ነበር 2018 ላይ በአዲስ አድማስ ባገኘው ትድል መሰረት እንዲሁም የኢትዮጵያ ስፖርት ጋዜጠኞች ማህበር በፈጠረው ድል መሰረት ኢትዮጵያ ውስጥ በስፖርት ጋዜጠኝነት ታሪክ 15 ዓለም ዋንጫ ጨዋታዎችን በቀጥታ ስታዲየም በመገኘት የተመለከተ ስለሌለ አሁን ጋዜጣ አዲስ አድማስ ሰራ የተፈጠረልኝ እድል ነው። በዚህ ማጋጣሚ የአዲስ አድማስ ባደረቦችን አመሰግናለሁ። የሳምንቱን የስፖርት አድማስ ጽሑፍ ከጨረስኩ በኋላ በኮምፒውተሮቻችን በኔትወርክ ስለሚገናኙ የጽሑፍ ስራዬንና ለጽሑፉ የሚያስፈልገውን ፎቶ በቀጥታ ለሌአውት ዲዛይነር ለምሰራው ንግስት ብርሃነ አሁን እየላኩላት ነው። እሷ አሳመራ ጋዜጣው ላይ ታቀርባለች ማለት ነው ለነገውት። እሺ እሺ ይሄ ነው እንግዲህ። ስለዚህ ቀጣይ ወደ ምንድን ነው የምታረጋ? ቀጣይ ወደ ምሳ ነው ማለት ነው። እሺ Thank you.
እሺ እንዴት ነበር ምሳ? በጣም አሪፍ ነበር እናት። አይ አሪፍ። ተረስልኝ እንዳይ። ሰላም አልክ? ዳንኤል ታዬ ይባላል። አንጋፋ ሳሊ ነው። የግቢያችን ሳሊዎች በሙሉ ያደንቁታል። እኔም ራሴ ከተዋወቅኩት በኋላ ሰሞኑ በስዕል ላይ አስተሳሰቡ የስዕል የሚሰራበት ዲሲፕሊን ስዕል ሲሰራ የሚያሳየው ዳንስ በጣም ደስ ይለኛል። እሱንም እዚህ ማዕከል ውስጥ ኦዳ መደመር አፍሪካ የስነ ጥበባት ስፍራ ላይ እሱ የኛ አማካሪ እና የኛ ሜምበር ሆኖ እዚህ ስለሚገኝ በጣም ነው ደስ የሚለኝ። ይቅርታ ስራን ስላቋረጥኩ። ኮሚኒኬሽን ላይ እንደሚሰራ ሰው እንግዲህ በዚህ ድርጅት ላይ ኮሚኒኬሽን ላይ ትሰራለ። ምንድነው ከባዱ ነገር? ከባዱ ነገር እንግዲህ የስነ ጥበብ ባለሙያ የራሱ ስብዕና አለው፣ የራሱ ፐርሰናሊቲ አለው፣ የራሱ ሙድ አለው። እሺ በስነ ጥበብ ስራ ውስጥ የሚያሳልፍበትም የጥሞና ጊዜ ይኖረዋል እና ብዙን ጊዜ የሚዲያ ላይ የመቅረብ ፍላጎት የላቸው፣ ሚዲያን በትክክል አይሰራንም የሚል ስሜት አላቸው። የሳሊ ስራዎች ኤግዚቢሽን ከመዘገብ ባሻገር የቅርጻ ቅርጽ ባለሙያዎችን ስራዎች ኤግዚቢሽናቸው ተከፈተ ለእይታ ቀርበዋል ከሚል ባሻገር ወደ እነሱ የህይወት ታሪክ ወደ እነሱ የህይወት ልምድ በመግባት ብዙ ስራ ሰፊ አልተሰራም እና እናንተም እንደ ኢቢኤስ ያን ትኩረት አድርጋችሁ ፍላጎት ስላሳያችሁ ደስ ይለኛል። ኢቢኤስ ግዙፍ ትልልቅ ስራዎችን በመስራት መታወቅ ይፈልጋል። በአለም አቀፍ ደረጃ ፍለፊት የምትመለከቱት ስራ የሄኖክ መልካም ዘሪሁን ይባላል። ዘጠልሰም የተሰኘ ስራ ነው። ይህ ግዙፍ ስራ የምትመለከቱት 5 ሜትር ከ50 በ7 ሜትር ነው። የኢትዮጵያ የጠልሰም ባህላዊ አሳሳል ዘይቤን ፓኪስታን ላሆሬ የተባለ ከተማ ውስጥ የሚገኝ ምሽግ ላይ፣ ትልቅ የምሽግ ግንብ ላይ እዛው ሸራው ተዘርግቶ እዛው የተሰራ ነው። በሄኖክ ፓኪስታን የተሰራ ይስል ቢትዊን ሙን ኤንድ ዘ ሳን፣ በጨረቃና በፀሐይ መካከል የሚል ርዕስ አለው። ይህንን ስራ ወደ ኢትዮጵያ ይዤ መመለስ አለብኝ፣ ኢትዮጵያን ያስተዋወቀ ስራ ነው፣ ወደ ኢትዮጵያ ይዤ መመለስ አለብኝ ብሎ አመጣው። ጋሽ ጎሳ ገብረስላሴም በዚህ በኦዳ መደመር አፍሪካ የስነ ጥበባት ስፍራ እንደዚህ አይነት ትልልቅ ግዙፍ ሸራዎችን መስራት ስለምፈልግ ያንን ቪዥን ያንን ራዕይ ያንጸባርቃል በሚል ለራሱ የጥላ ተዘጋጅቶለት እዚህ ቦታ ላይ እንዲቀመጥ ሆኗል ማለት ነው። የኔ ስራ ደግሞ እዚህ ግቢ ውስጥ ስውል አርቲስቶቹ በእንደዚህ አይነት ትልልቅ አላማዎች ማለት ነው እንዲሰሩ እንዲንቀሳቀሱ ማነሳሳት መግለጽ ነው። አዲስ ሰላም ናችሁ? እሺ። ሌላው እንግዲህ እዚህ ዳንሰኞች ይታዩኛል። ከእነሱ ጋርስ ምንድን ነው ያለው? ዴስቲኖ ዳንስ ካምፓኒ እንግዲህ በኢትዮጵያ ዳንስ በተለያዩ የኪነ ጥበብ እንቅስቃሴዎች ከፍተኛ ልምድ ያላቸው የዳንስ ቡድን ነው። አሁን ከኛ ጋር የተለያዩ ባለሙያዎች እየሰሩ ነው ብያለሁ። ኦዳ መደመር አፍሪካ አንዱ ለየት ያለ ባህሪው የተለያዩ የሙያ ክፍሎችን እየሰበሰበ ወደ አንድ ነገር እንዲያተኩሩ ማለት ነው። እነሱም በዳንስ ሙያቸው እንግዲህ ይህንንም ዋናው ስቱዲዮችንን መሬት አንጥፈውታል። በዳንስ ፍሎር እንደምትመለከተው ነው። አሁንም እያያቸው የምትገኘው በቅርቡ ከዳር መታጠም በኋላ ለህዝብ ክፍት ስለምናደርግ እዚህ የመጡ ጎብኚዎቻችን ዳንስ መኖሩን እንዲያውቁ ነው። ስልጠና ለአዋቂም ለወጣቶችም ባለን ጊዜ አብቃቅተን ማለት ነው ለመስጠት እንፈልጋለን። ከስዕልና ከቅርጻ ቅርጽ ስራዎች ባሻገር ለሙዚቃም ለዳንስም ለሚዲያም ቢሆን ቦታ እንዳለው ለማሳየት የምንጠቀምበት ስፔስ ነው ማለት ነው። ዘ ሜን ስቴጅ ልትለው ትችላለህ። እስቲ ስለ ግል ህይወት ልጠይቀና፣ ባለትዳር ነህ? ከማን ጋር ነው የምትኖረው? አላገባሁም። ከቤተሰቤ ከአባቴና ከታናሽ ወንድሜ ጋር ነው የምኖረው። እሺ። ስለዚህ ቀጣይ ምንድን ነው የምታደርገው? ወዴት ነው የምትሄደው? ከኦዳ መደመር አፍሪካ የስነ ጥበባት ስፍራ ከወጣሁ በኋላ ቀጥታ ወደ ቤቴ ነው የማመራው። እሺ። ስለዚህ ወደ ቤት እንደገባ ምንድን ነው የምታደርገው? በዓለም አቀፍ ደረጃ ያሉትን የስነ ጥበብ ማዕከላት እንቅስቃሴዎችን ባጭር ባጭሩ ያሉትን ቪዲዮዎች አያለው፣ ዌብሳይታቸውን እመለከታለሁ። ቀኑ ሙሉ ያየናቸው በውሏችን ላይ ያየናቸው አክቲቪቲዎች አሉ። በአፍሪካ ኢትዮጵያን የሚያስጠራት የስነ ጥበባት መናኸሪያ እንደሚሆን የማምንበትን ነገር ማታ ይህንን እያሰብኩ የተለያዩ መረጃዎችን አይቼ ሰላማዊ እንቅልፍ ተኛለሁ። በጠዋት በጉጉት ሮጬ የምመጣውም ለዚህ ነው። እሺ። ስለዚህ እስቲ በአጠቃላይ ማመስገን የምትፈልገው ማንን ነው?
አንደኛ ማመስገን የምፈልገው ቤተሰቤን ነው። አባቴ ሰይፉ ሰንበቶ አሁን በስነ ጥበብ ሙያ ውስጥም ስገባ ከዛም በፊት በስፖርት ጋዜጠኝነት ያለኝን ነገር ድጋፍ በመስጠት አሁን ያለውበት ደረጃ ደርሻለሁ። ከዛም እዚህ ያሉትን የስነ ጥበብ ባለሙያዎች ሁሉንም አመሰግናቸው ስላመኑበት ይህንን እንቅስቃሴያችንን ማለት ነው። ከሁሉም በከፍተኛ ደረጃ የላቀ ምስጋና ማቅረብ የምፈልገው ለጋሽ ጎሳ ገብረስላሴ ኦዳ ነው። የሂሳብ ሊቅ ረዳት ፕሮፌሰር እና ሳሊም ጭምር ነው። ይህም ቦታ ለስነ ጥበብ ስፍራ ማዕከል ይሆናል ብለው በመልካም ፈቃደኝነት እዚህ ግቢ ስለቀላቀሉኝና ከዚህ ትልቅ የስነ ጥበብ ባለሙያዎች ጋር ወደ ተለያዩ እንቅስቃሴዎች እንድንገባ ስላደረጉ አመሰግናቸዋለሁ። ኢቢኤስ ቴሌቪዥን እናንተ የውሎ ፕሮግራም ኡድን በኢቢኤስ አዘጋጆች እዚህ መጥታችሁ የስነ ጥበብ ስፍራውን ስለጎበኛችሁ በጣም እናመሰግናለን። የስነ ጥበብ ባለሙያዎች ትኩረት ያስፈልጋቸዋል። ያንንም ነው በዚህ በመልካም ፈቃደኝነት ያሳያችሁን። እኛም ደግሞ የተለያዩ አርቲስቶችን አስተዋውቀናል። ከነሱ ጋር ጥሩ ጊዜ ማሳልፈናል። አንተም ጊዜህን ስለሰጠህን በጣም እናመሰግናለን። ይስማ እሺ።